ሰላም እንዴት ናችሁ? አብጄድ ነኝ። አሁን አዲስ አበባ ላይ ያለሁት ቴንጎ ስድስተኛ ወር ነው አረ ካሜራ ምፈራ አይመስለኝም ነበር። ካሜራ ፊት ቆሜ ማውራት ምችል ይመስለኝ ነበር። ባት ቀላል ነበር ይመስለኝ። አረ በስመ አብ ምን ይሰራሉ ምን ነበር። ግን አሁን እንደዚህ ሳይው ለፕራክቲስ ነው በጣም ዛሬ አዲስ ነገር አለ ይገርማችኋል። ብሎግ መቀርጽበት ትንሽ ኳሊቲውን አፕግሬድ ለማድረግ ብሎጊንግ ኪት ገዝቻለሁ። ሞር ስቴብል እንዲሆንና ላይቲንግ ማሪፍ እንዲሆን አሁንም ሪከርድ እያደረኩ ያለሁት በሱ ነው። አሪፍ ኳሊቲ ነው ባል ያስባለሁ። እንዲሁም ደግሞ ስቴብል ነው ብዬ ስለማስብ አይ ቲንክ ቪዲዮ ሜኪንግ ኪት የሚል ትራይፖድ LED flashlight microphone እና smartphone holder ያለው ከታያችሁ እዚህ ጋር አውሳን ያለው